የተወደዳችሁ የዩቲዩብ ተመልካቾቼ እንዴት ናችሁ? አዲስ ለሆናችሁ ይህ ቤትስታይል የሚባለው የዩቲዩብ ቻናሌ ነው። ዛሬ ሁለተኛውን ቪዲዮ ይዤላችሁ መጥቻለሁ። እሱም ደግሞ ምንድነው የመጽሐፍ መደርደሪያችንን እንዴት ወደ ቲቪ ዩኒት እንደምንቀይር ሰርቼ አሳያችኋለሁ። ተጠቀሙበታላችሁ ብዬ አስባለሁ። አብረን ከኔ ጋር ቆዩ። ቴንክ ዩ። እሺ ተመልካቾቼ፣ ዛሬ ዲአይዋይ የምሰራበትን ሸልፍ የገዛሁት አይኪያ የሚባል ስቶር ነው። ቁመቱ ወደ 2 ሜትር አካባቢ ይሆናል። ዊች ሚንስ ጉድ እኔ ልሰራ ያሰብኩት እኔ ቲቪ ዩኒት አይነት ይሆንልኛል ማለት ነው። እነዚህ ከጎን የምታዩቸውን ትንንሽ ሸልፎች የገዛዋቸው ኬማርት የሚባለው ስቶር ነው። ስለዚህ ምንድን ነው ያሰብኳቸው፣ በሁለቱም በግራና በቀኝ በኩል እንደ ኪስ በውስጥ በኩል ላስገባቸው ነው ያሰብኩት። እንግዲህ ዛሬ ልሰራ ያሰብኩት የቲቪ ዩኒት አይነት ሎው ላይን ቲቪ ዩኒት ይባላል። ልክ እዚህ ጋር የምታዩቸው አይነቶች ማለት ብዙ አይነት ስታይል ነው ያለው። በእርግጥ ምንድን ነው ወደ ጎን በጣም ርዝም ያለና ለመሬት ቅርብ የሆነ የቲቪ ዩኒት አይነት ነው የምሰራው ማለት ነው። አሁን ቡክሸልፌን እንደዚህ አጋድሜዋለሁ። እነዚህ የምታዩቸው አነስ ያሉት ሁለት ሸልፎች በግራና በቀኝ አስገባቸዋለሁ። እዚህ ላይ የምታዩት ሁለቱ ትንሾቹ ደግሞ ከዋናው ቡክ ሸልፍ ያወጣዋቸው ናቸው። ላይክ ከፍ እንዲያደርግልኝ ከስር እንደ እግር ለመጠቀም አስቤ ያለው ማለት ነው። የቀረውን ደግሞ በደንብ ግልጥ እንዲሆንላችሁ ከኔ ጋር አብረን እንመልከት።
የተወደዳችሁ የዩቲዩብ ተመልካቾቼ የዛሬው የዲአይዋይ ቪዲዮ ይህንን ይመስላል። እንደወደዳችሁት አምናለሁ። በሚቀጥለው ሳምንት ሌላ አዲስ ቪዲዮ ይዤላችሁ እመጣለሁ። እስከዛው ግን ሀሳባችሁን በኮሜንት ሴክሽን ላይ አጋሩኝ። ቀጣዩ ቪዲዮ እንዲደርሳችሁም ደግሞ ከፈለጋችሁ ሰብስክራይብ አድርጉ። እስከዛው ድረስ ሰላም ቆዩኝ።